ብዙ ክርስቲያኖች ዲያብሎስ የሚኖረው በምድር ላይ ነው ወይስ በሲኦል ውስጥ በሚለው ሐሳብ ይወዛገባሉ። በዓለም ውስጥ ብቻ ነው ወይስ በክርስቲያን ውስጥም ሊኖር ይችላል? በሌላም በዲያብሎስ የተያዘ ሰው መንግሥተ ሰማይ ይገባል ወይስ አይገባም እያሉ ይከራከራሉ። በዛሬው ቪዲዮ እውነተኛውን መልስ ከእግዚአብሔር ቃል የምንመለከት ይሆናል። የዚህ ቪዲዮ ዓላማ ክርስቲያኖች በኢየሱስ ክርስቶስ ከተሰራላቸው ሥራ የተነሳ ከዲያብሎስ ተጽዕኖ በላይ እንዲሆኑ ለማድረግ የእግዚአብሔር ቃል ዕውቀት መስጠት ነው። አዘጋጅና አቅራቢ ልዑል ሰገድ ለማ ነኝ። ለቀጣይ ተከታታይ ቪዲዮዎች እንዲደርሷችሁ ሰብስክራይብ እንድታደርጉ እየጠየቅኩኝ ይህን ቪዲዮ ስትመለከቱ አንዳች የሚባክን ደቂቃ እንደማይኖር እርግጠኛ በመሆን ነው። ዲያብሎስ የክርስቲያኖችን ሁለንተና ለመቆጣጠር የሚያደርገው ውጊያ ሦስት ደረጃዎች አሉ እና እያንዳንዱን ደረጃ ለማሸነፍ ከመፍትሄው ጋር ቀጥሎ የምንመለከት ይሆናል። አንደኛው ደረጃ የሐሳብ ተልእኮ ወይም ኦፕሬሽን ይባላል። የሐሳብ ተልእኮ መስጠት የዲያብሎስ ዋናው የውጊያ መሳሪያ ነው። በዲያብሎስ ተልእኮ ክርስቲያኖች ሐሳቡን እንዲፈጽሙ ያልታደሰ አእምሮ የሚጠቀምበት ደረጃ ነው። በዚህ ደረጃ ዲያብሎስ የክርስቲያኑን ነፍስ ወይም ሥጋ መቆጣጠር ባይችልም ከውጭ ሆኖ የሐሳብ ትግል የሚያደርግበት ነው። ለምሳሌ እግዚአብሔር የምወደው ልጄ እርሱ ነው ብሎ የኢየሱስ ክርስቶስን ልጅነት ሲናገር ምንም እንኳን ዲያብሎስ በዚህ ፈተና ኢየሱስ ክርስቶስን በፈተነው ፈተና ቢሸነፍም ዲያብሎስ ግን አንድ ፈተና ፈትኖት ነበረ። እግዚአብሔር ልጅ ከሆንክ ብሎ ኢየሱስ ክርስቶስ ማንነቱን እንዲጠራጠር ሐሳብ ወደ እሱ ሲልክ እንመለከታል። ይሄ የሐሳብ ተልእኮ ኦፕሬሽን ይባላል። ሌላው ምሳሌ ሐዋርያ ጴጥሮስ ነው። ለዲያብሎስ ሐሳብ ተልእኮ ተጋልጦ ኢየሱስ መሞት እንደሌለበት ሲናገረው ዲያብሎስ በጴጥሮስ ውስጥ ስላደረበት ሳይሆን ያልታደሰ የጴጥሮስን አእምሮ ስለተጠቀመ ከውጭ ሆኖ ዲያብሎስ የሐሳብ ተልእኮ ያደረገበት ነው ማለት ነው። የዲያብሎስን የሐሳብ ተልእኮ መዋጋት የምንችለው በዋናነት ሁለት መርሆችን ወይም ፕሪንሲፕሎችን በማድረግ ድል መቀዳጀት እንችላለን። አንደኛው መርህ መቃወም ነው። ዲያብሎስን መቃወም ማለት በቃል እና በሕይወት መቃወም ማለት ነው። በቃል ተቃውመን በሕይወት ዕድል ፈንታ የምንሰጥ ከሆነ ዲያብሎስ በእኛ ሕይወት ሥልጣን አልባ ልናደርገው አንችልም። ኢየሱስ ክርስቶስን ዲያብሎስ ሲፈትነው በቃል ተቃውሞት፣ በሕይወቱ ሁሉ በቅድስና በመመላለስ በተግባር ዲያብሎስን ተቃውሞት ነበር። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ከቁጥር 30 ላይ የዚህ ዓለም ገዢ ይመጣልና በእኔ ላይ አንዳች የለውም ብሎ ከዲያብሎስ አገዛዝ በላይ እንደሆነና እሱ ላይ አንዳች እንደሌለው ለምን እሱ እንደ ማንነቱ ወይም መመላለስ እንደሚገባው ኢየሱስ ክርስቶስ ስለሚመላለስ በዚህ በእሱ ላይ አንዳች እንደሌለው ይናገራል። በሌላ አገላለጽ ሳምባ ይዘን ድመት ማባረር አንችልም። ምክንያቱም ድመቷን ለማባረር ሳምባውን መጣል አለብን። ልክ እንደዚሁ ዲያብሎስን መቃወም ያለብን በቃል በመገሰጽና በተግባር የእርሱ የሆነውን ነገር በመተው ነው ዲያብሎስን ሙሉ በሙሉ መቃወም የምንችለው። ሁለተኛው መርህ ወደ እግዚአብሔር በመቅረብ ነው። በያዕቆብ መልእክት ምዕራፍ 5 ከቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል ይላል። ዲያብሎስ ከእኛ የሚሸሸው ስለ ተቃወምን ብቻ አይደለም። ብዙ ክርስቲያኖች ተግተው ይቃወማሉ፣ ነገር ግን ለእግዚአብሔር ተገዙ ወይም ወደ እግዚአብሔር ቅረቡ የሚለውን መርህ ይረሱታል። ወደ እግዚአብሔር መቅረብ ማለት ክርስቶስን መስሎ መኖርን የሚያሳይ ነው። ክርስቶስ እንደኖረው መኖር፣ እንደሚያስበው ማሰብ፣ እንደሚመላለሰው መመላለስ፣ እንደሚያገለግለው ማገልገል ነው። ስለዚህ የዲያብሎስን የሐሳብ ተልእኮ ለማሸነፍ መቃወም እና ወደ እግዚአብሔር መቅረብ መሠረታዊ መፍትሄው ነው ማለት ነው። ስለ አንደኛው ደረጃ ይህን ያልካልን ወይም ካልኩኝ ሁለተኛውን ደረጃ እንመለከታል። ሁለተኛው ደረጃ ዲያብሎስ ከውጭ ሆኖ ብቻ የሚዋጋበት አይደለም። ከሰውየው ወይም ከሴትየዋ ሁለንተናዊ ክፍል አንዱን ነገር ለመቆጣጠር ወይም ነፍሷን፣ እውቀቷን፣ ስሜቷን፣ ፈቃዷን፣ ስጋዋን ለመቆጣጠር የሚያደርገው ውጊያ ነው ማለት ነው። ይሄ በእንግሊዝኛው ኦብሴሽን ይባላል። የእግዚአብሔርን ጸጋ የተቀበለ በክርስቶስ ኢየሱስ የተሰራውን የዛሬ 2000 ዓመት በመስቀል ላይ የተሰራውን ሥራ የተቀበለ ከጨለማ ወደሚደነቅ ብርሃን የፈለሰ ዓለም ውስጥ ካለው ይልቅ ከእሱ ጋር ያለው ኃያል የሆነ ክርስቲያን በዋጋ ተገዝተሃል የራስህ አይደለህም የተባለ የንጉሥ ካህን የሆነ የእግዚአብሔር ሕዝብ የክርስቶስ አካል የሆነ ሞትን በሚመስል ሞት ሞቶ ትንሣኤውን በሚመስል ትንሣኤ የተነሳ
በክርስቶስ ኢየሱስ የደም ኪዳን የእግዚአብሔር ልጅ የሆነ በአብ ቀኝ የተቀመጠ በሰማያዊ በረከት የተባረከ አማኝ ማንነቱን አውቆ በዛው ልክ ካልተመላለሰ ሥጋው ወይም ነፍሱ ማለትም ዕውቀቱ ሊሆን ይችላል ስሜቱ እና ፈቃዱ በዲያብሎስ ቁጥጥር ስር ወይም ተጽዕኖ ስር ሊሆን ይችላል። በዲያብሎስ ተጽዕኖ ስር መሆን ማለት ዲያብሎስ በሰው ላይ በሚጭኑት ክፉ ተጽዕኖ ሰለባ መሆን ማለት ነው። ዲያብሎስ የተለያዩ ክፉ ተጽዕኖች ሊያስከትል ይችላል። ለምሳሌ የኃጢአት እስራት፣ እርግማን፣ በሽታ፣ ፍርሃት፣ ጭንቀት፣ ጭንገፋ፣ ተስፋ መቁረጥ፣ ሐዘን፣ ውድቀት፣ ኪሳራ፣ ዓለማዊነት ወዘተ የመሳሰሉት የዲያብሎስ የጭቆና መሳሪያዎች ናቸው። አንድ ክርስቲያን በአንድም ሆነ በሌላ መንገድ በዲያብሎስ ተጽዕኖ ውስጥ ሊገባ የሚችልበት አጋጣሚ ሊኖር ይችላል። እንደሚገባ ባለመመላለስ፣ የሥጋን ሥራ በማድረግ መንፈሳዊ ነፃነቱን ባለማስጠበቅ ከላይ ለተገለጹ ተጽዕኖች ተጋላጭ ሊሆን ይችላል። ክርስቲያን በዲያብሎስ ተጽዕኖ ስር ሲሆን መንፈስ ቅዱስ በውስጡ የለም ማለት አይደለም። መንፈስ ቅዱስን አሳዝኖ በሕይወቱ እንዳይሠራ ያደረገ አማኝ መንፈስ ቅዱስ በውስጡ እያለ እንኳን ሥጋው በበሽታ ነፍሱ በዲያብሎስ ተጽዕኖ ስር ሊሆን ይችላል። ይህም ነፃ በሚወጣበት ጊዜ ይህ አጋንንት ነፍሱን ወይም ሥጋውን ከተቆጣጠረ ነፃ በሚወጣበት ጊዜ በምልክትም ያለ ምልክትም ወይም በመጮህም በዝምታም አጋንንቶች ሊወጡ ይችላሉ። እንደመጡበት ሁኔታ ነው። በእውቀት የመጣ ከሆነ የእውቀት ብርሃን ሲያገኝ ይወጣል። በሌላ በተለያዩ ነገሮች ተሰርቶበት ወደዛ ደካማ ከመሆኑ የተነሳ የመጣ ከሆነ በመጮህ በተለያዩ ምልክቶች ሊወጣ ይችላል ማለት ነው። ነፍሱ ወይም ሥጋው በዲያብሎስ ተጽዕኖ ስር ያለ የደከመ አማኝ ቢሞት የእግዚአብሔርን መንግሥት አይወርስም ማለት አይደለም። እምነቱ ምንም ቢደክም፣ ሥራው ቢቃጠልበት፣ ማንነቱ ቢጎዳ፣ እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው ይላል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 16 ያለውን ክፍል ማንበብ ትችላላችሁ። በጭንቅ እንደሚያልፍ ሆኖ ነው። ከዚህም የተነሳ ምንም አይነት ሽልማት ወይም አክሊል አይኖረውም። ምክንያቱም በምድር ክርስቶስን የሚያስከብር ሕይወት ስላልኖረ ቤቱን በአገዳ ቤቱን በሳር ቤቱን በእንጨት ስለሰራ በክርስቶስ ወይም በመሠረቱ ላይ የሠራው በዚህ ስለሆነ ይቃጠልበታል። እርሱ ራሱ ግን በጭንቅ እንደሚያልፍ ሆኖ ይድናል። አዲሱ መደበኛ ትርጉም ላይ መደማመብ ትችላላችሁ። ክርስቲያን በዲያብሎስ ተጽዕኖ ስር ሊሆን ይችላል ማለት በዲያብሎስ ባለቤትነት ነው ማለት አይደለም። ለምሳሌ አንድ ሰው ቤቱን ሰርቶ ጥሩ ቤት ሰርቶ ሊያከራይ ይችላል። ልክ እንደዛ ሰውየው የክርስቶስ የእግዚአብሔር ሆኖ እያለ ግን አጋንንት የሚጠቀመው ሰው ሊሆን ይችላል ማለት ነው። ልክ እንደዛ ውሰዱ። ባለቤትነት ነው ማለት አይደለም። ይህን ሐሳብ ጠቅለል ባለ ሁኔታ ለማስቀመጥ አንድ ክርስቲያን ባለቤቱ እግዚአብሔር ሆኖ ሳለ እግዚአብሔርም ዲያብሎስም አንድን ሰው ሊጠቀም እንደሚችል ማወቅ ያስፈልጋል። ለዚህም ለትምህርታችን ከተጻፈው ብሉይ ኪዳንና ከአዲስ ኪዳን በምሳሌ እንመለከታለን። ላባ እንደምታውቁት ወይም እንደሚታወቀው ጣዖትን የሚያመልክ ነው እና ያን ጣዖት የእሱ ልጅ ራሄል ይዛ ከመሄዷ የተነሳ ያዕቆብን ለማሳደድ ወጣ ማለት ነው። ለዚህም አማልክቶቹ ተጠቅመዋል። በተቃራኒው እግዚአብሔር ላባ በያዕቆብ ላይ ክፉ እንዳያደርግ በሕልም አስጠንቅቆ ሲጠቀመው እንመለከታል። ሳኦልን የእግዚአብሔር መንፈስ እና የዲያብሎስ ኃይል በተለያየ ጊዜ ተጠቅሟል። እግዚአብሔር ቅባት በእሱ ላይ አርፎበት ትንቢት ሲናገር ነበረ፣ እግዚአብሔር ሲጠቀመው ነበረ። በተቃራኒው ደግሞ ዲያብሎስ እሱን ቶርሜንት ሲያደርግ ነበረ ማለት ነው። ሳምሶንን የእግዚአብሔር መንፈስም ተጠቅመዋል። ዘሴም ደግሞ እሱን በዝሙት የሚሰራ በደሊላ በኩል የሚሰራ መንፈስም እሱም ላይ ኦፕሬት ሲያደርግ እንመለከታለን። በተለያየ ጊዜ ሲጠቀመው ናቡከደነጾርን የእግዚአብሔር መንፈስ ሲጠቀመው እንመለከታለን። የፋርስ አለቃ መንፈስም ሲጠቀመው ለእግዚአብሔር ነገር ተገዢ ሲሆን በዳንኤል በኩል ለሚገለጠው ነገር ሲገዛ እንመለከታለን። ሌላ ደግሞ የፋርስ አለቃ መንፈስ ሲጠቀመው እንመለከታለን። በአዲስ ኪዳን ሐዋርያው ጴጥሮስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከአብ ዘንድ መገለጥን እንደተቀበለ ሁሉ በተቃራኒው ባልታደሰ አእምሮ ምክንያት የዲያብሎስን ሐሳብ ሲያስተናግድ እንመለከታለን። የቆሮንቶስ አማኞችም በልዩ ልዩ ጸጋ ስጦታዎች ቢያገለግሉም የሥጋ ሥራ ይገለጥባቸው ነበረ። እሱ ብቻ አለም ዓለም ውስጥ ያለው ነገር ከአባቱ ሚስት ጋር ዝሙትን የሚሰራ ሰው ሁላ ሲገለጥ ነበር። እዛ ቸርች ውስጥ ሲኖር ነበር። የቲያጥሮን ቤተ ክርስቲያን ያሉ አማኞች ስራቸው፣ ፍቅራቸው፣ እምነታቸው፣ አገልግሎታቸውና ትዕግስታቸው የበዛ ነበረ። ራእይ መጽሐፍ ላይ ታነባላችሁ።
ነገር ግን የኤልዛቤል መንፈስ የሚተከመባቸው ሶች በመካከላቸው እንዳለ እንመለከታለን። ስለዚህ ዲያብሎስ የሚኖረው በአለም ውስጥ ነው ወይስ በክርስቲያን ውስጥ ሊኖር ይችላል እያሉ መከራከር ያስፈልጋል አይደለም። እውነተኛው ምላሽ አጭርና ግልጽ ነው። ዲያብሎስ የሚኖረው በጨለማ ውስጥ ነው። መንፈሳዊ ጨለማ ባለበት ሁሉ ዲያብሎስ በዚያ አለ። በክርስቲያን ነፍስ ውስጥ ጨለማ ካለ ይህን ጨለማ ተከትሎ አካላዊው ጨለማ የሆነው ዲያብሎስ ይከመታል፣ ከተጽዕኖ ስር ያደርጋል። ምንም እንኳን ክርስቲያኖች ቢደክሙ ከዲያብሎስ ተጽዕኖ ስር ቢሆኑም በክርስቲያኖች ውስጥ ያለው መንፈስ ቅዱስ ነፃ ሊያወጣቸው ይችላል። ከዲያብሎስ ተጽዕኖ ስር ነፃ ለመውጣት መፍትሄው ሁለት ነው። ወደዚህ ደረጃ የደረሰ ሰው ካለ ማለት አንደኛው ነፍስን ከጨለማ ነፃ ማውጣት ያስፈልጋል። ነፍስን መመገብ ዕውቀትን በዚህ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህንን ዓለም መምሰል ዓለምን ለሚገዛው መንፈስ ራስን አሳልፎ ለመስጠት ምቹ ዕድል ነው የሚፈጥረው ማለት ነው። ምክንያቱም የጨለማ ዕውቀት ለዲያብሎስ ሥራ ምቹ መደበቂያ ነው። ስለሆነም የቃል ብርሃን መፈለግ ያስፈልጋል። የቃል ብርሃን በውስጣችን ሲበራ የቃሉን ፍቺ ያበራላችኋል ስለሚል ብርሃን ስለሆነ፣ ስለዚህ ያ ብርሃን በሚገለጥበት ጊዜ ጨለማ ከውስጣችን ይወጣል ማለት ነው። ዲያብሎስን ሁለተኛው መፍትሄው ዲያብሎስን እየተቃወሙ መጸለይ። ዲያብሎስን ተቃወሙ ከእናንተም ይሸሻል ይላል። ስለዚህ መቃወም ያስፈልጋል ማለት ነው። ከዲያብሎስ ተጽዕኖ ስር ነፃ ለመውጣት እየተቃወመ መጸለይ፣ ወይም ደግሞ መናፍስትን የመለየት ስጦታ ያለው ሰው እንዲጸልይ እንዲተባበር ማድረግ ያስፈልጋል ማለት ነው። እነዚህ ሁለቱ መፍትሄዎች ናቸው ማለት ነው። ስለዚህ ይህን ያህል ስለ ሁለተኛው ደረጃ ካልን ሶስተኛ ደረጃ እንመለከታለን። ሶስተኛ ደረጃ በዲያብሎስ ባለቤትነት ስር መሆን ወይም ፖሴሽን ይባላል። በዲያብሎስ ባለቤትነት ስር መሆን ማለት በዲያብሎስ መንግስት ውስጥ መሆን ወይም መወረስ ማለት ነው። በሌላ አገላለጽ ዲያብሎስ የሰውን ሁለንተና ማለትም መንፈስ፣ ነፍስ እና ስጋ ሲቆጣጠር ማለት ነው። አንደኛ ተሰሎንቄ ምዕራፍ 5:23 ላይ የሰው ሁለንተና ሶስቱ መንፈስ፣ ነፍስ፣ ስጋ የሶስቱ እንደሆነ ድምር ውጤት እንደሆነ እንመለከታለን። በዲያብሎስ ባለቤትነት ስር ያለ ሰው ሕይወቱ የዲያብሎስ መኖሪያ እና ሙሉ በሙሉ ተገዢ ነው ማለት ነው። ይህ ማለት ዲያብሎስ የያዘውን ሰው እንደፈለገ የማጎሳቆል፣ የማጥፋት፣ የመግደል ሙሉ አቅም አለው። ለዚህ ነው በኤፌሶን መልእክት ምዕራፍ 2 ከቁጥር 1 እስከ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው የሚለው ማንኛውም በኢየሱስ ክርስቶስ ብቸኛ ዳኝነት አምኖ ዳግመኛ ያልተወለደ ሰው ባለቤቱ ዲያብሎስ እንደሆነ ከዚህ ክፍል እንረዳለን። በዲያብሎስ ባለቤትነት ስር መሆን በጨለማው ዓለም የመጨረሻው የእስራት ደረጃ ነው። በዚህ ደረጃ ያለ ሰው ቢሞት የእግዚአብሔርን መንግሥት አይወርስም፣ ምክንያቱም በኢየሱስ ክርስቶስ ብቸኛ ዳኝነት አምኖ ዳግመኛ ያልተወለደ ወይም ለጨለማ ዓለም ራሱን አሳልፎ የሰጠ ሰው ስለሆነ፣ አማኝም ሊሆን ይችላል። አሳልፎ ራሱን የሰጠ ሰው ከሆነ በዚህ ደረጃ በአጋንንት ቁጥጥር ስር ላይ ይገባል ማለት ነው። ሰይጣን ለብዙ ክፍለ ዘመናት ክርስቲያኖችን ለማታለልና ግራ ለማጋባት ያላደረገው ጥረት የለም። አንዱ የማታለያ ዘዴው ደግሞ አንድ ሰው ወይ አንድ ክርስቲያን አንድ ኃጢአት ቢሰራ በዲያብሎስ ባለቤትነት ስር ሊሆን እንደሚችል ይህንን እውቀት ነው የሚጨምረው። በዲያብሎስ ባለቤትነት አንድ አማኝ የሚሆነው በክርስቶስ ኢየሱስ ላይ ያለውን እምነት እስከተወ ብቻ ነው። ተመልካቾቻችን አንድ ጥያቄ እንደምትጠይቁ እርግጠኛ ነኝ። የዳነ አማኝ ኢየሱስ ክርስቶስን ሊክድ ይችላል ወይ? እምነቱንስ ይተዋል ወይ እንደምትሉ፣ በክርስቶስ ኢየሱስ ያመኑ ሰዎች ውጫዊ ኃይል ከእግዚአብሔር ጸጋ እና እጅ ማንም ሊያስወጣቸው እንደማይችል ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ከቁጥር 28 ላይ እኔም የዘላለም ሕይወትን እሰጣቸዋለሁ ለዘላለም አይጠፉም፣ ለመቼ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም ብሎ ሳምንታዊ ወይም ወርሃዊ ወይም ዓመታዊ መዳን ሳይሆን የማይጠፋ ዘላለማዊ ወይም የዘላለም ሕይወት እንደተሰጠን ይናገራል። እንዲሁም ከእጄ ማንም ሊነጥቃችሁ አይችልም ብሎ ከጸጋው የሚበልጥ ውጫዊ ኃይል እንደሌለ ይናገራል። ነገር ግን ክፍሉ ከእጄ ልትወጡ አትችሉም ብሎ አይናገርም። ያመኑ ሰዎች በፈቃዳቸው ኢየሱስ ክርስቶስን ሊክዱ ይችላሉ። በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 ላይ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው ደግሞ ይክድናል ይላል። በማያሻማ ሁኔታ የዳነው ሐዋርያ ጳውሎስ ራሱን አካቶ በዛ ውስጥ
ብትክዱ አይደለም ቢለው ብንክደው ብሎ ራሱን አካቶ መካድ እንደሚችልና እንደሚችሉ ይናገራል ማለት ነው። በሮሜ መልእክት ምዕራፍ 11 ቁጥር 22 ላይ እንግዲህ የእግዚአብሔርን ቸርነት ጭከና ተመልከት፣ ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተው ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚህ አንተ ደግሞ ትቆረጣለህ ብሎ የዳኑ የሮሜ አማኞች አዛብ የነበሩ ማለት ቢሆኑም እንኳን እነዚህ የሮሜ አማኞችም የዳኑ ቢሆኑም እንኳን ከግንዱ ሊቆረጡ እንደሚችሉ ይናገራል። አውዱን በደንብ ስታነቡ ሊቆረጡ የሚችሉት በእግዚአብሔር ላይ ያለውን እምነት በሌላ እምነት ወይም በትዕቢት ሲቀየው፣ እምነታቸውን ሲተው፣ በእግዚአብሔር ጸጋ ነው የሚለውን ነገር ትተው በራሳቸው ሲያደርጉ ከዛው ግን እንደሚቆረጡ ይናገራል። ስለዚህ የዳነ ሰው ሊቆረጥ ይችላል ማለት ነው። በምን ምክንያት? በእምነት ምክንያት ወይም እምነትን በመካድ ምክንያት ማለት ነው። በዕብራውያን መልእክት ምዕራፍ 4-6 ላይ ባለው ክፍል ላይ አንድ ጊዜ ብርሃን የበራላቸው የሰማዩንም ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን ኃይል የቀመሱትን በኋላም የካዱትን እንደገና ለንሳ እነርሱ ማደስ የማይቻለው ለራሳቸው እግዚአብሔር ልጅ ይሰቅሉታል ብሎ ድነው የሚክዱ ሰዎች ሁለተኛ የመዳን እድል እንደሌላቸው ይናገራል። የዳኑ ሰዎች ናቸው እነዚህ። ብርሃን የበረላቸው ሰዎች ናቸው። ሰማያዊ ስጦታ የቀመሱ ናቸው። ያዩ ሰዎች ብቻ አይደል፣ የቀመሱ ፐርሰናላይዝ ያደረጉ ሰዎች ናቸው። መልካሙን የእግዚአብሔርን ቃልና ሊመጣ ያለውን ኃይል ደግሞ የቀመሱ ናቸው። ግን ምን ያደረጉ ናቸው? የካዱት። ለምን? በዕብራውያን ላይ ትልቅ ስደት ስለነበረ ከዛ ስደት የተነሳ የሚክዱትን እነሱ ማደስ አይቻልም ብሎ ይናገራል። አንድ የዳነ ሰው ከካደ እንደገና ማደስ አይቻልም። ከካደ ማለት እምነቱን ከካደ ቢደክም አይደለም ያልኩት፣ ሰው በራሱ ጥንካሬን መዳንን እንደማያገኘው ሁሉ በራሱ ድክመትም አያጣም። ነገር ግን የሚያጣው ኤክሴፕሽን አንድ ነው፣ መካድ ነው። ስለዚህ ሰዎች በሚክዱበት ጊዜ መዳናቸውን ሊያጡ ይችላሉ። ለዚህ ነው በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20 ላይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ ከእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆነባቸዋል ይላል። ከፊተኛ ኑሯቸው ወይም ኢየሱስ ክርስቶስን ከመቀበላቸው በፊት የነበረ ኑሮ አለ፣ የኋላው የባሰ ይሆናል ማለት ከፊተኛው የባሰ ፍርድ አለ ማለት ነው። ስለዚህ ሰዎች ሊክዱ እንደሚችሉ እንመለከታለን። በብሉይ ኪዳን ዘመን ሰዎች ኃጢአትን ሲያደርጉ ኃጢአታቸው እንዲሸፈንላቸው እግዚአብሔር የበጎችና የዋኖሶችን ወይም ደግሞ የቤተ መቅደሱን ስርዓት አዘጋጅቶ በዛ ምክንያት እግዚአብሔር ከሰዎች ጋር ኮሚኒኬት ያደርጋል። ሰዎች ሕግን መፈጸም ካልቻሉ በመስዋዕት ስርዓት በኩል ኃጢአታቸው ይሸፈንላቸዋል። ነገር ግን ሕጉን ከረገጠ ሕጉ ላይ ከቆመ ተወግሮ ይሞታል። ሞት ነው የሚገባው። ግን ሕጉን ካልፈጸመሰ በመስዋዕቱ ሕግ መሰረት የኃጢአት መከደንን ያገኛል ማለት ነው። በአዲስ ኪዳንም ላይ ዘሴም የኃጢአት ድካም ያለበት ሰው ወደ ክርስቶስ ከመጣ ከኃጢአቱ ድካም ነፃ ይወጣል። ነገር ግን ክርስቶስ የሰራውን ነገር ከካደ፣ ክርስቶስን ደሙን ካክፋፋ፣ ከረገጠ ግን ሁለተኛ እድል አይሰጠው። ምክንያቱም ኢየሱስ ክርስቶስ ሁለት ጊዜ ሊሞት ስለማይችል ማለት ነው። አንድ ክርስቲያን በዲያብሎስ ባለቤትነት ስር የሚሆነው ኢየሱስ ክርስቶስን ክዶ ወደ ዓለም ሲገባ ብቻ ነው። ይህ የካደው ሰው ቢሞት መንግሥተ ሰማይ መግባት አይችልም። ምክንያቱም በክርስቶስ ኢየሱስ ጸጋ ላይ ያለው እምነት በክህደት ተለውጧል። ስለተከታተላችሁ አመሰግናለሁ።